በስማ ሀብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ቀጣዩ ሰላምታ ዛሬ ለመጨረሻ ጊዜ የምንለው ነው እስከሚቀጥለው አመት ፋሲካ ወይም ትንሣኤ ድረስ ይህንን ሰላምታ አንለውም ማለት ነው እንደ እግዚአብሔር ፈቃድ እንግዲህ ክርስቶስ ተንሳ ሙታን ብለን ለዛሬ ይህንኑ ወደ ወደ ሐዋርያ ጾም የሚወስደን ስለሆነ ዛሬም እንግዲህ የበራቅልጦስም መታሰቢያ ስለሆነ በዚህ መልኩ ብቻ የምንገልጸው ይሆናል ክርስቶስ ተንሳ ሙታን በአብይ ኃይሎ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ዜሰ ኮነ ፍሳ ወሰላም እግዚአብሔር አምላካችን እንግዲህ አሁንም በቸርነቱና በምረቱ ጠብቆ ጳራክሊጦስንም ለማየት አብቅቶ ከዘጠኙ አበይት በዓላት አንዱ የሆነውን ይህንን ታላቁን የመንፈስ ቅዱስን በዓል ለሁላችንም የሚያሰራን እንድንጸልይ እንድንተጋ እንድንጾም እንድንሰግድ እንድንመጸውት በአጠቃላይ ክርስቲያናዊ ህይወታችንን ወደ እግዚአብሔር አምላካችን ፊታችን አዙረን እንድንመላለስ የሚያደርገን በህይወታችን ሁሉ እንዲለየንም የማያስፈልገው መንፈስ ቅዱስ ነው ይህ መንፈስ ቅዱስን ነው በዛሬ ሁለት በታላቅ ሁኔታ ወይም ደግሞ ጳራክሊጦስ ብለን በምናከብረው በአል ቀን በታላቅ ሁኔታ የምናከብረው ጳራክሊጦስ በኋለ በማግስቱ ሰኞ ሁልጊዜም በየአመቱ የሰኔ ጾም በተለምዶ የምንለውን ወይም ደግሞ ሐዋርያት የጾሙትን ጾም እንቀበላለን ይህ ጾም ለምን ይጾማል የሚለውን ከብዙ በጥቂቱ ከሰባቱ አጽማት አንዱ ነውና እንዲህ ጠቆም አርገናችሁ ለማለፍ ወደን ነው ብዙ ጊዜ የሰኔ ጾም የቄስ ጾም ነው እኛ እንጾመም የሚሉ ሰዎች አሉ መቼም ድሮ በልምድ የሚነገርም ነው ወይም ደግሞ ላለመ ጾም ሲፈለግ የሚሰጥ ምክንያት ሆኖ የሚቀርብ ነው ይህንን ጉዳይ በተመለከተ የዛሬ ሁለት ዓመት ገደማ ይህንኑ አንስተን በጥያቄና መልስ የቀረበ አጭር መልእክት አድርሰናችሁ ነበር እናስታውሳችሁና በተለይ ጾሙን እንደምንጾም ደግሞ ትንሽ ሰፋ ያለች ማብራሪያ እንሰጣችኋለን ብዙ ሰዎች የሰኔ ጾምን አይጾሙም ለመጾም የሚፈልጉ ሰዎችንም የቄስ ጾም ነው እያሉ ና ግር ስላለኝ እንደ አንድ በሉኝ ብሎ ጠየቁ ነበሩ ነበሩና ምላሹ እንዲ ነበር ያን ያደረስ ናችሁ ጾመ ሐዋርያት የሰኔ ጾም የቄሶች ብቻ አይደለም ሐዋርያት መንፈስ ቅዱስን ተቀብለው ለስብከተ ወንጌል ከመሄዳቸው በፊት የጾሙት ጾም ጾመ ሐዋርያት ወይም በህዝቡ ዘንድ ደግሞ የወታደር ጾም ይባላል እንደዚህ የተባለበትን ምክንያት ለስብከተ ወንጌል ብቻ የተዘጋጁ ሐዋርያት የጾሙትን አብነት አድርገው ወደ ጦር ሜዳ ለመሄድ የሚዘጋጁ ወይም ግዳጃቸውን ጨርሰው የተመለሱ ወታደሮች በተሳተ በተገደፈ ይቅር ብለው ስለሚጾሙት ነው ዛሬ ብዙ ሰዎች ይህንን ትተውት አሽቀንጥረው ወደ ቀሳውስቱ ጎራ ሲወረውሩት ይታያል ለራስ የከበደን ነገር በሌላው ላይ መጫን ምን የሚባል ነው ካላወቁ ለማወቅ መማር አውቆ ከማጥፋት መቆጠብ ተገቢ መሆኑን ደግሞ መዘንጋት አይገባም እኛ ይህንን ጾም የምንጾመው የሐዋርያትን በረከት ለመላበስ እነርሱ ድል ያደረጉትን አለም እኛም እንድናሸንፈው አምላካችንን ለመማፀን በመሆኑ ይህንን መሳሪያ አንጣለው ጾሙም ለመላው ክርስቲያን የተሰጠ እንጂ የቄሶች የጳጳሳት ብለን እኛ እንደምንመደበው ብቻ አይደለም ለቄስና ለምእመናንም ተብሎ በክነት ደረጃ የተለየ ጾም የለም ብለን ነበር የመለስንላችሁ ትንሽ ሰፋ እናርገው ደግሞ የዛሬውን ከዚህ ደግሞ በተለየ መልኩ መጽሐፍ ቅዱስ ይህንን ጾም እንዴት አድርጎ እንደሚገልጸው እንደ እግዚአብሔር ፈቃድ እንከታተል ጾመ ሐዋርያት ጾሙም እንደሚነግረን ሐዋርያት የጾሙት ጾም ነው የጾሙትም በበዓለ ጳራክሊቶስ መንፈስ ቅዱስን ካገኙ በኋላ ወደ አገልግሎት ከመግባታቸውና ወደ ሀገረ ስብከታቸው ከመበታተናቸው በፊት ነው የጾሙበትም ምክንያት በማርቆስ ወንጌል ምዕራፍ 2 ቁጥር 20 እና በማቴዎስ ወንጌል ምዕራፍ 9 ቁጥር 14 ላይ ጌታችን መድኒታችን ኢየሱስ ክርስቶስ የተናገረውን መሰረት በማድረግ ነው ይኸውም መጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዛሙርት ጌታችንን ጠየቁት ለዚያ ለጠየቁት ጥያቄ የሰጠው ምላሽ ነበር አምላካችን በዚያን ጊዜም የዮሐንስ ደቀ መዛሙርት ወደ አምላካችን ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጾመው ደቀ መዛሙርት ግን የማይጾሙት ስለምንድን ነው አሉት ጌታችን ኢየሱስም እንዲህ አላቸው ሚዜዎች ሙሽራው ከእነርሱ ጋር አሳለ ሊያዝኑ ይችላሉን ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል በዚያ ጊዜም ይጾማሉ ብሎ ነበር የነገራቸው እንዲ እንደዚህ ብሎም በዚህ ምሳሌያዊ አነጋገር ስናብራራው ታዲያ ሙሽራ የተባለው ካባ በመደረፍ ፈንታ እርቃኑን ሆኖ በአክሊል ፈንታ የሸዋ አክሊልን ደፍቶ በሚዜዎች ፈንታ በጠላት ተከቦ በመዝሙርና በደስታ ፋንታ በለቅሶና በዋይታ ታጅቦ በክብር ዙፋን በመቀመጥ ፋንታ በመስቀል ተሰቅሎ በችንካር ተወጥሮ በቀራኔው አደባባይ ስለኛ የተሞሸረው ኢየሱስ ክርስቶስ ነው ሚዜዎች የተባሉት ደግሞ ምንም እንኳ በሰርጉለት ጉለት ከአንዱ በቀር ከጎኑ ባይገኙም ኋላ መንፈስ ቅዱስን ተቀብለው በህይወትም በሞትም ሙሽራውን ኢየሱስ ክርስቶስን የመሰሉ ሐዋርያት ናቸው ይወሰዳል መባሉም እርገቱን ለመናገር ሲሆን ከዚያ በኋላ ይጾማሉ መባላቸው ደግሞ መንፈስ ቅዱስን ከተቀበሉ በኋላ ለማለት ነው ምክንያቱም ጌታችን ኢየሱስ ሲያርግ መንፈስ ቅዱስ ይመጣልና በዚህ ላይ ልብ ልንለው የሚገባን ጉዳይ ቢኖር ጾም በብሉ ኪዳን ዘመን የነበረ በአዲስ ኪዳንም የቀጠለ ስርዓት መሆኑን ነው የነበረ ስለመሆኑ የዮሐንስ ደቀ መዛሙርትና አይሁድ ብዙ ጊዜ ይጾሙ እንደነበር ተጽፏል ጌታችን ኢየሱስ ክርስቶስ ደግሞ ለዮሐንስ ደቀ መዛሙርት ሲመልስላቸውም ከላይ እንዳየ ነው እናንተና አይሁድ የጾማችሁት ባለማወቅ ወይም በስህተት ነው አላለም ነገር ግን ለጊዜው ከኔ ጋር ናቸው ደስ ሊላቸው ይገባል ከሄድኩ በኋላ ግን ይጾማሉ ብሏል ይኸውም ጾም ከአዳም ጀምሮ እስከ መጥምቀ መለኮት ቅዱስ ዮሐንስና ደቀ መዛሙርቱ የነበረ ከዚያም በክርስቶስ ታድሶና ተቀድሶ ለደቀ መዛሙርቱ ከዚያም ለእኛ ለተከታዮቻቸው የተላለፈ ስርዓት መሆኑን የሚያሳይ ነው ለጊዜው ሐዋርያት ሊጾሙ ያልቻሉበትን ምክንያት ሊቃውንት ሲተነትኑ አንደኛ ጾም ሐዘን ነውና ሐዘኑም ኃላፊነትን ከመሸከም ጋር ተያያዥነት ያለው ነው ምክንያቱም የጾም ዓላማው ንስሐ እንደመሆኑ እንደ ቅዱስ ዳዊት ለግል ኃጢአት አሊያም እንደ ነነዌ ሰዎች ስለ ሀገር ጥፋት የሚያለቅሱበት የሚያዝኑበት ሁኔታ አለው ክርስቶስ ደግሞ በስጋው ወራት ከአምላክነቱና ከሁሉ አባትነቱ ባሻገር ለሐዋርያት እንደ ስጋ አባትም በመሆን የእነርሱን ኃላፊነት ና እርሱ ባካለ ስጋ በአጠገባቸው እስካለ ድረስ ማዘን አልተገባቸው እንግዲህ ለምን አልጾሙም ብንቢያ ጊዜው ለሚለው ጥያቄ የሚመለስ ምላሽ ነሆን እያየን ያለ ነው በሁለተኛነት ደግሞ ጾም ኃላፊነት ነው ኃላፊነቱን ለመሸከም ደግሞ ኃይል የሚሆናቸው መንፈስ ቅዱስ ያስፈልጋቸው ነበርና መንፈስ ቅዱስ ከተቀበሉ በኋላ እንዲጾሙ ጊዜ ተሰጣቸው ሶስተኛው ምክንያት አይሁድ ይጾሙት የነበረው በብሉ ኪዳን ስርዓት ውስጥ ሆነው ነበረ ሐዋርያት ደግሞ የአዲስ ኪዳን ልጆች ስለሆኑ መንፈስ ቅዱስን ተቀብለው አሊያም አዲሱ ሰው በተባለው በክርስቶስ ደም ነጽተውና ስጋውና ደሙን ተቀብለው አዲሱ ሰው ለብሰው በአዲስ መንፈስና ኃይል በአዲስ ስርዓት መሆን ስለነበረበት በጊዜው አልጾሙ ማለት ነው ማቴዎስ ወንጌል ምዕራፍ 9 ቁጥር 16 ሐዋርያት የጾሙት ጾም የጌታችን የአምላካችን የመናይታችን የኢየሱስ ክርስቶስን ፈለግ መከተላቸውን የሚያሳይ ነው መምህራቸውና አምላካቸው ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሃንስ እጅ ከተጠመቀ በኋላ ሌላ ስራ ሳይጀምር ወደ ገዳመ ቆሮንቶስ ገብቶ እንደ ጾመ ሁሉ እነርሱም በመንፈስ ቅዱስ ከተጠመቁ በኋላ አገልግሎታቸውን ከመጀመራቸውና ወደ የሀገረ ስብከቶቻቸው ከመበታተናቸው በፊት እግዚአብሔር መንገዳቸውን የተቃና ስራቸውንም የተሳካ ያደርግላቸው ዘንድ ጾመዋል ይህን ጾመ ሐዋርያት ጾመው በረከት ያገኙበት ከመሆኑን ባሻገር ጌታችን ጾሞ ጹሙ እንዳላቸው እነርሱም ደግሞ ለተከታዮቻቸው ያንኑ መልእክት የደገሙበት ነው በክርስቶስ ደም መሰረት ላይ ና በሐዋርያት ትምህርትና ትውፊት ላይ የተመሰረተችው ቤተ ክርስቲያናችንም ይህን ጾም በአዋጅ እንድንጾም ሥራ ሰርታልናለች ጾሙ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የጾሙት እንደመሆኑ መጠን ከጌታ ትንሣኤ ሀምሳኛ ቀን በኋላ ማለትም ከጳራቅሊጦስ እሁድ ማግስት ሰኞ ጀምሮ ከጳራቅሊጦስ ማግስት ማለት ነው ሰኞ ጀምሮ በቅዱስ ጳውሎስና በቅዱስ ጴጥሮስ በአለ ዕረፍት መታሰቢያ በሆነው ሐምሌ አምስት ቀን ፍጻሜውን ያገኛል የቀናቱ ብዛትም በአብይ ጾም መባቻ ሁኔታ የሚወሰን ይሆናል ይላል እንደግዚአብሔር ፈቃድ እንግዲህ ከብዙ በጥቂቱ ይሄንን ጾም ለምን እንደምንጾም ቤተክርስቲያናችን የምታስተምረን ትምህርት ምስጢር የላካፍላችሁና ሰባቱ አጽማት ጾም ለምን እንዴትና መቼ ከተባለው መጽሐፍ ያገኘ ነውና ወደ እናንተ ያደረስ ነው እንግዲህ ጾሙ ያው ከላይም ለመግለጽ እንደተሞከረው የፋሲካን ጊዜ ተከትሎ ስለሆነ በየአመቱ ከ40 ቀናት የሚሆንበት ጊዜ ያለ ዘንድሮ ወደ አምስት ቀናት ነው ያለው ያው ሰኔ አንድ ይገባ ሀምሌ አምስት ነው የሚፈታው የሚፈታበት ቀን አይቀየርም ሀምሌ አምስት ነው ግን እንትኑ ግን የሚገባበት ቀን ግን ይቀያየራል በየአመቱ ና የትንሳይን ጊዜ ይዞ ስለሚመጣ ማለት ነው እንግዲህ በዚህ መልኩ ነው የዘንድሮን ጾም እንደ እግዚአብሔር ፈቃድ የምንቀበለው እሱ እንግዲህ ልባችን መሻት ከኃጢአት በስተቀር መልካሙን ሁሉ የሚፈጽምበት ይህን ክፉ ወረርሽኝና ሁላችንም እንደው አስጨንቆ ወይም ደግሞ አሳስቦ ያለውን ጉዳይ እሱ በይቅርታው ብዛት ከእግራችን በታች የሚያስገዛበት በይቅርታውና በቸርነቱ እሱ ገለል የሚያደርግበት ፍቅሩን የምናስብበት ወደ ቤቱ እኛን የሚመልስበት ጊዜ እንዲያደርግልን የእሱ የቃሉ ባለቤት የመድን ለም ፈቃዱ ይሁንልን ለሐዋርያት የሰጠውን ጸጋና በረከት ለሁላችንም እንዲያድለን አሁንም ባለንበት ቦታ እርሱ በቃ ብሎ እስኪያወጣን ድረስ ግን ቤታችን ቤተ መቅደስ አርጎልናል በበለጠ ጸጋና በበለጠ ጸሎት እየጾምን እየጸለይን እየሰገርን ደግሞ እሱ አምላካችን ደጅ እየጠናን ፍቅሩን እያሰብን እንድንመላለስ አምላካችን አሁንም ማስተዋሉን ጥበቡን ጽናቱን ሀብቱን በጎ ለሁላችንም እንዲያድለን ፈቃዱ ይሁንልን የተባረከ ጾም አድርጎ ጀምሮ በሰላም ያስፈጽመን ይቆየን የቀጠሮ ሰዎች ይበለን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር አምላካችን አሁንም በያለንበት ከሱ የሚገኘውን ሰላም ለሁላችንም ይስጠን ያብዛልን ካሳሰበን ካስጨነቀሩ ነገር ሁሉ እሱ በይቅርታ በቸርነቱ ይህን ፈተናችንን ስለ አዛኝቱ ስለ ስለ ንጽተ ስለ ቅድስተ ቅዱሳን ለምነናት ምንም ስላላጣ ነው ስለማናጣውም ስለ እሷ እንድ ጥቅሻ ስለሚደርሰው ጸሎታ ብሎ እንዲታረቀና ፍቅሩ እንዲያበዛልን ፈቃዱ ይሁንልን የቅዱሳን አምላክ ከሁላችን ጋር ይሁን ይቆየን የቀጠሮ ሰዎች ብለን ማህደረ ተዋህዶን እንግዲህ የምታደምጡ ሁሉ ሰብስክራይብ በማድረግ ወይም ደግሞ በፌስቡክም ደግሞ እነዚሁ ላይክ ሼር በማድረግ ይህንን መራግብራችንን እንድታደምጡ እንድታስደምጡም በዚሁ አጋጣሚ መልክቱን በአጽንት ወደ እናንተ እናስተላልፋለን ገና ገና ብዙ እንደ እግዚአብሔር ፈቃድ የምንማማረዋለ እሱ አምላካችን በቸርነቱ እድሜውን ይስጠን ሀይሉን ይስጠን ብርታቱን ይስጠን እናንተም ለእኛም ጸልዩልን በርቱ እያላችሁ ከሁሉ በላይ ይሄንን ነገር ወደ እናንተ እንድናደርስ አቅሙን ጊዜውን መሻት ሁሉ ጊዜም አምላካችን ከዚህ የበለጠ ሀብት የለምና ከዚሁ በዚሁ ፍቅር እንዳያናወጠ እናንተ መያላችሁበት በጸሎት እንድታስቡን ነው እግዚአብሔር አምላካችን ሁላችንም ያችን ከገቡ መውጣት ካገኙ ማጣት የለባት መንግስቱን ለመረስ ሀይል ብርታት እንዲሆነን እሱ ማስተዋል እንዲሆነን ለዚያ እንዲያበቃን ፈቃዱ ይሁንልን ይቆየን